ይመስገን። ክረ እንዴት ነው ዊኬንድ? እንዴ ቀዳሚ ነው እንዴት አለፈ? ጥሩ ነበር። እሺ መልካም። ዛሬ እንግዲህ ስለ ችግር አፈታት ነው የምንማረው አይደለ? ሶስት ልጆች እናት ነኝ። እናትነት ቀላል የሚመስል ግን ከባድ የሆነ ኃላፊነት ነው። ሁሉም እናት ልጆቹ ጨዋ፣ ጎበዝ፣ ነገ ትልቅ ሰው እንዲሆኑ የሚያስበው ነገር አለና እንደዛ እንዲሆኑ ምን ያህል እየሰራን ነው ብለሽ ስታስቢ፣ እኔ መጀመሪያ ወሰንኩት ነገር ስራዬን ትቼ እቤት ተቀምጦ ልጆችን ማሳደግ ነው። በቃ ከዛ በኋላ እኔ በጣም ምርጥ እናት ነኝ ብዬ ራሴ እንደመደምኩኝና ምክንያቱም ከልጆቼ ጋር ቁጭ ብዬ እቤት ዋጋ ከፍዬላቸው እያሳደግኳቸው ነው ብዬ ስላሰብኩኝ ማለት ነው። እና ባለው ሂደቶች ውስጥ በጣም ብዙ ጊዜ በሳጫለሁ፣ እናደድባቸዋለሁ። ራሴ እያሳደግኳቸው ምን ባረጋቸው ነው የሚሻለው? በጣም ጮህባቸዋለሁ፣ ቆጣለሁ እና ኃይለኛ ነበርኩኝ። ልጅ እንወልዳለን፣ እንንከባከባለን። በቃ ልጆችን ለጥሩ ነገር ማብቃት በትምህርታቸው፣ በኑሯቸው፣ በአመጋገባቸው በቃ ያብቁ ነው። ከዛ ደግሞ ጎግል የሚባል ነገር አለ። አብዛኞቻችን ኢዚ ነው ለኛ እና ሲታመሙም ጎግል ላይ ነው። ትምህርታቸውም ዝቅ ሲሉ እንዴት ላብቃ ምናምን እነሱ ነገሮች ነበር የምናደርገው። እስኪ ቆይ እሳት እንገረን ምንድነው ያደረግነው? ፕሮብሌም ፈጠርን። መጀመሪያ መንካት። አሁን ችግሩ ምንድን ነው? አሁን መንካት አይቻልም፣ በእጅም በአካልም መንካት። ከዛስ ግን ምን አልኩኝ? ገልብጣችሁ አንብቡ። ይቻላል እንዴ? ምን አሳብ ሰጠ? እፍ ብንለው ሊገልብጥ ይችላል። ከዛ ተሞከር አይደለ? ወላጅነት እኮ በተፈጥሮ የሚሰጥ ነው እና ሁሉም ነገር በቃ ጸጋ ነው። ስትወልጂ የምታውቂው ነገር ነው እና ስልጠና ያስፈልገዋል። እንዲህ አይነት ስሜት ነበር የነበረኝ። ከዛ በኋላ ግን ከራሴ ጋር ትንሽ ትግል አደረኩኝ እና አንዳንዴ ዘመናዊ እናት ነን ስትይ ያሉትን ነገሮችን ማሸነፍ መቻል አለብሽ እና ከራሴ ጋር አወራሁኝ። እስቲ ልየው ምን ይመስላል እና እንደ ትችትም አይነት ነገር ነበር መጀመሪያ ለእኔ ወላጅነት። ከአንድም ሁለት ልጆች አሉኝ እና ትልቋ ልጅ የሰባት ዓመት ልጅ ናት። አሁን ትንሹ ሶስት ዓመት ይሞላዋል። ለእኔ የሰባት ዓመት ኤክስፔሪየንስ ማለት ከእርግዝና ጀምሮ በቃ ብቁ ነኝ፣ አውቃለሁኝ፣ ምንም አያስፈልገኝም። በእድገቷ ላይ በእድገታቸው ላይ ያለውን ደግሞ አዳዲስ ነገሮች እያወቅኩ ነው እንጂ የሚሄደው ቀድሜ የማውቀው ነገር የለም የሚል እሳቤ ነበረኝ። ከዛ የተማርኩኝ ስመጣ ፍጹም የተለየ ነገር ብዙም አላቃቸው፣ ግን እንዳውቅ የረዱኝ በትምህርቱ ያገኘኋቸው በጣም ብዙ ነገሮች አሉ። ከህፃንነታቸው ገና ከተወለዱ ጀምሮ ያለው ነገሮች ላይ መሰራት እንዳለበት ከመሰልጠኔ በጣም በዘለለ ጨዋታ ላይ እያንዳንዱ ጨዋታ እንዴት ሰው በጨዋታ ነገ ለሚኖረው ትልቅ ደረጃ ወይም ደግሞ ዝቅተኛ ደረጃ ላይ እንዴት ለውጥ ሊያመጣ ይችላል ወይም ደግሞ እንዴት ተጽዕኖ ሊያመጣ ይችላል የሚለውን ስልጠናውን ካየሁኝ በኋላ ነው እና በጣም እንደ ልጅ ወርጄ ከልጆቼ ጋር እነሱ ሲተኙ ነው ስራዬን የምሰራው እና በጣም ጊዜን ቤት መዋሌ ለካ ለዚህ ነበር መጠቀም ነበረብኝ የሚለውን ነገሮችን እንዳይ አድርጎኛል እና በጣም ረጅሙ ጊዜያቶች ውስጥ ከልጆቼ ጋር እንዳሳልፍ አድርጎኛል። ልጆቼ ላይም በጣም ትልቅ ለውጥ አምጥቻለሁ። ሳይንስ ያው በጣም ወደው ትምህርት ነው እና በደንብ እኔ መመራመር በጣም ወዳለሁ። ኒው ላይፍ ያው በጣም ደስ የሚል የስልጠና ማዕከል ነው። በጣም ደስ ይላል። ከተማርኩት ሁሉ በጣም የወደድኩት የጊዜ አጠቃቀም። አሁን የተፈጠነኛው ከእንስሳ የምንለይበት ነገር አለ፣ መማር መቻላችን እና ማሰብ መቻላችን ነው። ስለዚህ ይሄ ነገር ካልጠቀምንበት ደግሞ ጊዜያችን እንገባከልን ያለን ነው። ሲቀጥል ደግሞ የጊዜ አጠቃቀምን ተምረናል። በጣም የወደድኩት ነገር ቢኖር ስለ ሰልፍ ስቲም እና ሰልፍ ኮንፊደንስ ነው። ራሳችን ማወቅ እንዳለብን፣ ራሳችን መተማመን እንዳለብን እና ለራሳችን ያለን ግምት። አሁን እንዳልኩሽ ለራሴ ያለ ግምት ዝቅተኛ ሊሆን ይችላል። ስለዚህ እሱ ለማሻሻል ደግሞ ከዚህ በጣም የተማርኩት ነገር አለ፣ ማመስገን እንዳለብን። የትምህርት ጥቅም ተምሬያለሁ። ኮሚኒኬሽን ስኪልስ ተምሬያለሁ። ችግር መፍታት ተምሬያለሁ። መጀመሪያ ግን የተማርኩት የትምህርት ጥቅም የተማርኩት። እኔ ብልህ ነኝ፣ እኔ ሰላም ነኝ። በእርግጥ የስልጠናን እራሱ አላማ ስህተት ነው። እንጠረምሳለን ትችላለህ ምናምን ነው በቃ ስልጠና የሚሰው የሚመስለው እና ስልጠና ቫሉ የሌለው ነገር በቃ ከኢንስፓየር እና ከሞቲቬሽን የዘለለ ነገር ትርጉም የሌለው ነገር ነው። ለምንድን ነው ያለ ዶክመንት ነው የሚያወሩት? ሲጀመር እነሱ ያልኖሩትን ህይወት ነው ሰው እንዲያደርግ የሚፈልጉት። ሳይቀየር የሚያመጣው ኢምፓክት አናሳ በመሆኑ ሰዎች ስልጠና ሲባሉ ምንድነው የሚመጣባቸው? ይሄ ምንድነው ሰዎች የሚጮሁት ነገር ነው ይመስላቸው። በቃ ትችላለህ ምናምን በቃ የማናቀት ሞቲቬት የማድረግ ብቻ አይደለም። አይደለም ስልጠና ሰዎችን ይቀይራል፣ በደንብ ይሰራል። ብዙ ጊዜ የሚባለው ልጅ ሰባት ዓመት ከሆነ በኋላ አመለጠሽ በቃ ጠፋ ነው የሚባለው። እውነት ነው ማለት መስመር ይወጣብሻል፣ ግን መመለስ ትችያለሽ። አረፈደም
በቃ ምክንያቱም የጉርምስና እድሜ ደሞ ከ11 አመት በላይ በጣም ነው ከባድ ነው የሚሆነው ያንን ነገሮች ከልጆች ጋር ተናበሽ ለመኖር በጣም ጥሩ ስልጣና ነው ብዬ ነው ማስበውና ቢሰለጥኑትም ይሄንን ነገር ማግኘት አለባቸው ሁሉም እናቶች ቻይልድ ሳይኮሎጂ ላይ በደንብ በሰፊው መሰጣቸው ኮርሶች አሉ። ለወላጆች 12 ኮርስ ነው መሰጣቸው ሙሉ የሚያደርጋቸው ማለት ነው። በቃ በአጠቃላይ አንድን እናት የ21ኛው ክፍለ ዘመን እናት የሚያረጋት ዘመናዊ እናት ዘመናዊ አባት የሚያረጋውን እና ፍችንም እንዲጸየፍ የሚያደርግ እንዲሁም ደግሞ ከልጁ ጋር ያለው ኮሙኒኬሽን ሪሌሽንሺፓቸው የመጮው ልጆች ላይ ማሳቀቅ ልጅን ከልጅ ማወዳደር በጣም ብዙ እኛ የጎዱን የሰበሩን የሰልፍ ስቲማችንን መስተዋፊስን ቆም ወይ ቁመት ያጭር ነው ወይ እንደዚህ ወይ ካለሬ እንደዚህ ቢሆን ጸጉሬ እንደዚህ ቢሆን ይሄን ሁሉ ወላጅ እንደማይመጣው ነው መናሳያቸው እኔ በጣም ፈጣንና ቀልጣፋ ተማሪ ነኝ